አሰላሙ አለይኩም ወራህመቱላህ። ሌይለተል ቀድርን ማግኘት የፈለገ ምን ያድርግ? ምንድን ነው የተሻለው? የበለጠ የተሻለው የምናደርገው ነገር ምንድን ነው የሚለው ሁላችንንም አእምሯችን ውስጥ የሚመላለስ ነገር ነው። እንዴት ነው ሌይለተል ቀድርን ማግኘት የምችለው የሚለውን። ሌይለተል ቀድርን ማግኘት የፈለገ ሰው በጣም ትኩረት መስጠት ያለበት ለሰላት ምክንያቱም አላህ ዘንድ እጅግ ከተወደዱ ኢባዶች መጀመሪያ ደረጃ የሚይዘው ሰላት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአሽር አልአዋኺር ሲያደርጉት የነበረውም ይሄንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ሶስት ሌሊት ሰግደዋል። አሰገዳቸው በ23ኛው ሌሊት እስከ ሌሊቱ ሲሶ አንድ ሶስተኛው ሌሊት ድረስ አብረው ሰገዷቸው በ25ኛው ሌሊት እስከ ሌሊቱ ግማሽ አሰገዱ ሰሃባ ነቢ ሰለላሁ ዐለይሂ ወሰለም። በዚህም ጊዜ ሰሃባ በጣም ደስተው ተመስጠው ስለነበረ ያ አላህ መልእክተኛ ሆይ ለምን እስከ ሌሊቱ መጨረሻ ድረስ አያሰግዱን ወይ ደግሞ ቢያሰግዱን እንዴት ነው ብለው ባሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምርጥ ድንቅ ለእኔ ላንተ ላንቺ ለሁላችንም አርአያ የሆኑት ነቢ ሰለላሁ ዐለይሂ ወሰለም ሁሌም ልንሰራበት የሚገባ መልእክት አስቀመጡ። ምን አሉ? መን ቃመ መዐል ኢማሚ ሐታ የንሰሪፍ ኩቲበ ለሁ ቅያሙ ሌይላ። ከኢማሙ ጋር ወይ ደግሞ ከኢማም ጋር እስኪጨርስ ኢማሙ እስኪያበቃ የደረስ የሰገደ ሰው ኢማሙ ጨርሶ ፊቱን እስኪያዞር ድረስ የሰገደ ሰው ሌሊቱ ሙሉ እንደሰገደ ይከተብለታል ብለዋል ሰለዋቱ ረቢ ወሰላሙሁ አለይ። ስለዚህ ከኢማም ጋር መስገዳችሁን እንዳታቋርጡ፣ ስገዱ እስኪጨርስ እስኪያበቃ። ሌሊቱ ሙሉ ስትሰግዱ እንዳደራችሁ ይቆጠራል። ሌይለተል ቀድር ያቺ ሌሊት ውስጥ ካለ ያለምንም ጥርጥር ቢኢዝኒላህ ታገኛላችሁ ማለት ነው። ሌላ ሶስተኛው ቀን ነቢ ሰለላሁ ዐለይሂ ወሰለም 27ኛውን ቀን አሰገዷቸው ፈጅር እስኪወጣ እስኪቀረብ ድረስ። እንደውም ሰሃባ ምን አሉ? ሐታ ኸሺና አየፎተና አለይና አልፈላህ አው ከማ ቃሉ ስሁር ያልፈናል ብለን እስክንፈራ ድረስ። እናም ነቢ ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ አሰገዷቸው። ሰላት ነው የበለጠ ትኩረት ልንሰጥ የሚገባው በአሽረል አዋኺር ውስጥ አሽረል አዋኺር እየገባ ነው። እናም ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አላህ ዘንድ እጅግ የተወደደው ኢባዳ ሰላት ነው። ኢማም አህመድ አርአያችን ናቸው። ከኢማሞቹ መካከል 300 ረካ ይሰግዱ ነበር በቀን ውስጥ ኢማም አልመቅደሲ። ሌሎች እንበርታ፣ ሌይለተል ቀድር አላህ ይከትም።